እንደምናችሁ ተመልካቾች በዛሬው ፕሮግራማችን ኢንዲፔንደንት ሳምፕል ቴስት እናያለን። ባለፈው ለማየት እንደሞከርነው ዋን ሳምፕል ቴስትን ተመልክተን ነበር። ዋን ሳምፕል ቴስት የሚያገለግለን አንድ አቨሬጅ ቁጥርን ከፖፑሌሽን ከምንወስደው ሳምፕል ጋር ተመሳሳይ ነው ወይስ ተመሳሳይ አይደለም የሚለው ለማየት ነበር። ንጽራችን የሚሆነው ስለዚህ ከፖፑሌሽናችን የምንወስዳቸውን ሪዛልት ሳምፕል እና ከአንድ አቨሬጅ ጋር ማነጻጸር ነው ተባብለን ነበር። በዛሬ ፕሮግራማችን የምናየው ደግሞ ኢንዲፔንደንት ሳምፕል ቴስት ይሆናል። ኢንዲፔንደንት ሳምፕል ቴስት በሁለት ዝምድና በሌላቸው ግሩፖች መካከል የአቨሬጅ ወይም ሚን ልዩነት አለ ወይስ ልዩነት የለም የሚለው ለማየት የሚጠቅመን ነገር ነው። ስለዚህ ከስር መሰረቱ ስንነሳ ግሩፖቹ ኢንዲፔንደንት መሆን አለባቸው። ምን ማለት ነው? ወንድና ሴት፣ ዲሞክራት፣ ሪፐብሊካን፣ ፕራይቬት፣ ገቨርንመንት እንደዚህ እያለ እንደዚህ አይነት ካቴጎሪ አንዱ ከአንዱ ጋር ሪሌሽን የሌለው ግሩፕ ሲሆን ኢንዲፔንደንት ግሩፕ ይባላል። በእነሱ መካከል የሚኖር የሚን ዲፈረንስ የምናይበት ነገር ነው። ፓራሜትሪክ ቴስት ነው። ስለዚህ ፓራሜትሪክ ቴስት አሰምፕሽኖች አሏቸው። እንደምታዩት እዚህ ጋር ኢንዲፔንደንት ቴስት ምን አይነት አሰምፕሽኖች አሉት? ሳምፕልስ አር ኖርማሊ ዲስትሪቢዩትድ ይላል። ኖርማሊቲ አሰምፕሽንን መሟላት አለበት ይሄን ለመጠቀም። ዳታ ሜጀር አትሊስት አት ኢንተርቫል ሌቨል ይላል። ሁለተኛው አራት አይነት ሜጀርመንቶች እንዳሉ ታውቃላችሁ አይደል? ኦርዲናል፣ ኖሚናል፣ ኢንተርቫል ኤንድ ስኬል ይባሉ። ኖሚናል ጀስት ኔም ያለው ነው። ወንድ፣ ሴት፣ ዊል ሉዝ እንደምንለው አይነት ነገር ነው። ኦርዲናል ደግሞ ኦርደር ያለው ነው። ለምሳሌ ዲግሪ፣ ማስተርስ፣ ፒኤችዲ እንደዚህ እያልን በኦርደር የምናስቀምጠው ወይንም ራንክ የክፍል ራንክ አንደኛ ወጣ፣ አስረኛ ወጣ የምንለው አይነት ነገር ኦርዲናል ኦርደር ያለው ነው። ከዛ ኢንተርቫል አለ። ከዚህ እስከዚህ የምንለው አብሶሉት የሆነ ዜሮ የሌለው ነገር ነው። የመጨረሻው ሬሽዮ ነው። ሬሽዮ አብሶሉት ዜሮ ያለው ነገር ነው። ከ1 2 3 4 5 እያለ ለምሳሌ ማርክን የተማሪዎች ማርክን ከ10 ከ10 20 30 40 50 እያለ የምናስቀምጠው እሱ ሬሽዮ ነው። ኪሎግራም፣ ሌንግዝ እነዚህን የመሳሰሉ ነገሮች ሬሽዮ ይባላሉ። ስለዚህ አትሊስት ከኢንተርቫል በላይ መሆን አለበት። ያ ማለት ኢንተርቫልና ሬሽዮ ሌቭል ላይ መሆን አለባቸው እንጂ ወንድ ሴት ለሚባል አይነት ነገር ይህን ቴስት መጠቀም አንችልም። ይህን ልብ ብላችሁ እንድታስቡ ያስፈልጋል። እንደዛ ካጋጠመ ምንድነው የምናደርገው? ሌላ ቴስት አለ ነን ፓራሜትሪክ የሆነ ካይ ስኩዌር የሚባል እሱን እንጠቀማለን ማለት ነው። ሆሞጂኒቲ ኦፍ ቫሪያንስ፣ ኢኳል ቫሪያንስ አሰምፕሽን የሚል ነገር አሁን እዛ በስፔሲስ ስንሰራው ታያላችሁ። ኢኳል ቫሪያንስን አሲዩም አድርገን ነው ያው ኢንዲፔንደንት በሆኑ ግሩፖች መካከል የሚሰራ ቴስት ነው ተባብለናል። ይሄን መጀመሪያው ነው። ይሄን ቴስት ከመጠቀማችን በፊት እነዚህን አሰምፕሽኖች ሚት ማድረጉን ማየት ይጠበቅብናል። አለበለዚያ ይሄን ሳናሟላ መጠቀም አንችልም። አሁን ቀጣይ ምንድነው የምናደርገው? ስፔሲስ እንጠቀምና ኦሬዲ መጀመሪያ ሞልቼው ያዘጋጀሁት ዳታ አለ። በኤስፒኤስኤስ እንዴት ኢንዲፔንደንት ሳምፕል ቴስትን እንደምንሰራ እናያለን። እሺ እዚህ ጋር እንደምትመለከቱት የስፔሲስ ወርኪንግ ኤሪያ ነው። እዚህ ጋር የተሞሉ ቫሪያብሎች አሉ። ጀንደር አይዲ ያሉ ይታያቸዋል እዚህ ጋር። እነዚህ ጠቅላላ ቀድሜ የሞሏቸው ሌላ ሪሰርች የወሰድኳቸው ናቸው። አሁን እዚህ ላይ እንድና የሚፈልገው ምንድነው? ጀንደር ያው ሜል እና ፊሜል ነው። ሁለት ግሩፕ የሚባሉት እነዚህ ይሆናሉ፣ ሜል ኤንድ ፊሜል። በእነዚህ ግሩፖች መካከል የአቺቭመንት ልዩነት ክላስሩም አቺቭመንት ልዩነት አለ የለም የሚለውን ማየት ብንፈልግ ይህን ቴስት መጠቀም እንችላለን ማለት ነው። ቢኮዝ ሜል ኤንድ ፊሜል አር ኢንዲፔንደንት ግሩፕ ሶ ያን የኖርማሊቲ ኢንተርቫል ሌቭል መሆን አለበት ምናምን የሚለውን አሟልቷል። ይሄ ዳታ ኦልሬዲ ኤክስፕሎር ተደርጎ ተስተካክሎ የተቀመጠ ስለሆነ በቀጥታ ወደዛ ሄዳለሁ። እናንተ ግን ስትሰሩ ኤክስፕሎር አድርጋችሁ ይሄ አሰምፕሽኖቹን የነ ኖርማሊቲ ኮንቲኒቲ ኖርማሊቲ የሚሉት አሰምፕሽኖች መሟላታቸውን ቼክ ማድረግ አለባችሁ። እንደዛ ከሆነ በኋላ የማንና የማን ልዩነት ነው? በወንድና በሴቶች መካከል የሚኖር የአቺቭመንት ልዩነት ብያችሁ ነበር አይደል? ስለዚህ አቺቭመንት ኮንቲኒዩስ ቫሪያብል መሆን አለበት መስት
ካታጎሪካል መሆን አይችልም። እንደነዚህ ሜል ኤንድ ፊሜል ልንለው የምንችለው አይሆንም። እሱ ዲፔንደንት ነው። ዲፔንደንት ቫሪያብላችን ሁሉ ጊዜ የኖርማሊቲን አሰምፕሽን እና የኮንቲኒቲ አሰምፕሽን መሟላት አለበት። ያ ማለት ከ10 ከ20 ከ30 እየተባለ የተቀመጠ ወይንም በኢንተርቫል ሌቭል እንደዚህ በስኬል የለካ ነው መሆን መቻል አለበት። ያንን ካላሟላ ይሄን ቴስት መጠቀም አንችልም። ይሄ ልብ ብላችሁ አስቡት። ዛን ይሄን አሟልቷል ስላልኩኝ እስኪ ወደ እንትን ወደ አናሊሲሱ ንግባ። አናላይዝ የሚለውን እንለካለን። አናላይዝ የሚለውን ስነካ እንደምታዩት ወደ ታች እየወረድኩ ሲሄድ ኮምፔር ሚል የሚል ነገር አገኛለሁ። ኮምፔር ሚንን ስነካት እዚህ ጋር ዋን ሳምፕል ቴስት፣ ኢንዲፔንደንት ሳምፕል ቴስት፣ ፔር ሳምፕል ቴስት የሚሉ ይታያቸዋል አይደል? ለዛሬ የምንፈልገው ኢንዲፔንደንት ሳምፕል ቴስትን ይሆናል። የዲያሎግ ቦክስ ይመጣልኛል። ሶ አሁን ምንድነው የምናደርገው? አቺቭመንትን እንፈልግና ይሄው አቺቭመንት ኦልሬዲ ቅድም ስላስገባሁት እዚህ ያለ ደም ውስጥ አለልኝ። ዘን ግሩፕ ቫሪያብል ላይ እንደምታዩት ጀንደር አይዲ ነው 1 and 2 ተብሎ ሪፕሬዘንት 1 ሜል ነው 2 ፊሜል ነው። ስለዚህ ሁለት ግሩፖች አሉ። በእነዚህ ሁለት ግሩፖች መካከል የአቺቭመንት ልዩነት አለ ወይስ ልዩነት የለም ነው። ሃይፖቴሲስ ዴቨሎፕ እናደርጋለን ከስር መሰረት ስንነሳ አይደል? ነን ሃይፖቴሲሳችን ነው ቼክ የምናደርገው። ነን ሃይፖቴሲሳችን ምንድነው የሚለው there is no achievement difference between male and female ይላል። ያ ማለት አቬሬጃቸው የወንድና የሴት ልዩነት አይኖረውም እንደማለት ነው። ይሄ ካልሆነስ ኦልተርኔቲቭ there is a difference in achievement between male and female ይሆናል ማለት ነው። አሁን እኛ እዚህ ጋር በዚህ ቴስት የምናደርገው ይሄ ነን ሃይፖቴሲሳችን ነው። ኖ ዲፈረንስ የሚለው ነው። ኖ ዲፈረንስ የሚለውን ቼክ አደረግን በኋላ ሲግኒፊካንት ይሆናል። እሱን ዲስፕሩቭ ለማስደረግ የሚያስችል ዳታ ካገኘን እሱን ሪጀክት እናደርግና የትኛውን እንቀበላለን ማለት ነው። there is achievement difference between male and female የሚለውን ሁለተኛውን ኦልተርኔቲቫችን እንቀበላለን። ዘን እነዚህን አስገብተን ስለጨረስን አሁን ምን ማድረግ እንችላለን ማለት ነው። ኦኬ እንለዋለን። ኦኬ ስንለው ይሄው ሪዛልቱን እንደምታዩት አምጥቷል። አቺቭመንት ሜል ኤንድ ፊሜል ይሄው እዚህ ጋር ቁጥሮቻቸውን ሰጧቸዋል። ሜል 223 ፊሜል 101 ቁጥራቸው ይሄን ያክል ነው። ዘን ሚናቸው የሴቶቹ 3.4 ነው። የወንዶቹ 3.4 የሴቶቹ 3.7 ያው እዚህ ጋርም ዲፈረንስ እንዳለ አሳይቶናል። ስታንዳርድ ዲቪዬሽናቸውን አስቀምጦልናል። ስታንዳርድ ኤረር አስቀምጦልናል። ይሄ ጀስት ዲስክሪፕቲቭ ስታቲስቲክስ ነው። አሁን እኛ የምንፈልገው ይሄኛውን ቦክስ ነው። እዚህ ላይ እንደምታዩት ብዙ ኢንፎርሜሽኖች ተቀምጦልናል። ከተቀመጡልን ምን ነው እዚህ መስመር ላይ መጣን ቲ ቴስት የምትለው ነው። ቲ እንደምታዩት ኔጌቲቭ 3.2 ትላለች። ኢኳል ቫሪያንስ አሰምሽን የሚለው ላይ ምን ማለት ነው? ኔጌቲቭ 3.2 የቲ ቴብል እንሄድና እናያለን። ይሄ ነገር ሲግኒፊካንት ነው ሲግኒፊካንት አይደለም የሚለው ለማየት በዲግሪ ኦፍ ፍሪደሙና በሲግኒፊካንት ሌቭሉ አንበበን ሲግኒፊካንት ነው ሲግኒፊካንት አይደለም የሚለው ማየት እንችላለን። ግን ባይ ዲፎልት ቲ ከሁለት ከበለጠ ሁሉ ጊዜም ሲግኒፊካንት ነው። አንደር ስኩዌር ሩት አድርገ ነው። እዚህ ጋር እንደምታዩት ቲ ኔጌቲቭ 3.2 ነው። ስኩዌር ሩት ሲገባ 3.2 ነው። ያ ማለት ከሁለት ይበልጣል። ሶ ሲግኒፊካንት ነው። ቲ ሲግኒፊካንት ከሆነ እዚህ ጋር ፒም ሲግኒፊካንት ይሆናል። ፕሮባቢሊቲ ኦፍ ሜኪንግ አን ኤረር ወይንም አልፋ ያልኳችሁ ማለት ነው 0.001 ነው የሚለው አያችሁት። ሶ ይሄ ከ0.5 ያንሳል። ቲ ደግሞ ከሁለት ይበልጣል። ያ ምን ማለት ነው? ነን ሃይፖቴሲሳችንን ሪጀክት ለማድረግ የሚያስችለን ኢነፍ ኤቪደንስ አለን ማለት ነው። ስለዚህ there is no achievement difference between male and female ሚለውን እንተዋለን ማለት ነው። ማን እንቀበላለን ማለት ነው? ሁለተኛው there is a difference in achievement between male and female ሚለውን እንወስዳለን። ኦኬ ዲፈረንስ ካለ በምን ያክል የሚለውን ለማየት ወደዚህ እንመለሳለን ማለት ነው። እዚህ ጋር እንደምታዩት የሴቶቹ 3.7 ነው፣ የወንዶቹ 3.4 ነው። የሴቶቹ ይበልጣል ማለት እንችላለን። ስለዚህ ይሄን አሁን ለወሰድነው ፖፑሌሽን ጀነራላይዝ ማድረግ እንችላለን። እንደዚህ ኢንፈረንሻል ስታቲስቲክስ ዋናው ጥቅሙ ለፖፑሌሽን ጀነራላይዝ ለማድረግ ነው ተባብለን ነበር ባለፈው። ስለዚህ ለፖፑሌሽናችንም ይሰራል። ኢነፍ ኤቪደንስ አለን፣ ሲግኒፊካንት የሆነ ኤቪደንስ አለን። ነን ሃይፖቴሲሳችንን ሪጀክት ለማድረግ እያለ ነው። ሃው
ቲ ከ2 ስለሚበልጥ ፒ ደግሞ ከ0.05 ስለሚያንስ እንደ ፒን 0.05 ላይ ስለወሰድኩት ማለት ነው። ኦኬ ቲ ቴስት ይሄን ይመስላል። በስፔሲስም እንደዚህ ነው የምንሰራው። በቲ ቴስት እስኪ ምን አይነት ሪሰርቾችን ልንሰራ እንችላለን? በኢንዲፔንደንት ሳምፕል ቲ ቴስት ምን አይነት ሪሰርቾችን ልንሰራ እንችላለን የሚለውን ትንሽ እንነጋገር። ለምሳሌ በመንግስት ባንክና በግል ባንክ መካከል የፐርፎርማንስ ልዩነት አለ። ፐርፎርማንስን በፕሮፊት ለክተ ነው። ከዛ ፕራይቬት ገቨርንመንት ብለን በሁለቱ መካከል የአቨሬጅ ልዩነት አለው የትርፍ ልንሰራው እንችላለን። በመንግስት ትምህርት ቤት ተማሪዎችና በግል ትምህርት ቤቶች መካከል የውጤት ልዩነት አለ ወይ? ለምሳሌ የማትሪክ ውጤትን እንደ ስታንዳርድ ወስደን ወይንም የ8ኛ ክፍልን ወስደን መስራት እንችላለን። በሴትና በወንዶች መካከል፣ በብላክና በዋይት መካከል፣ በተለያዩ የፖለቲካ ፓርቲዎች መካከል፣ ለምሳሌ በሁለት የተለያዩ ፖለቲካ ፓርቲዎች መካከል እንደዚህ አይነት የሆነ ርዕዮተ ዓለም ልዩነት አለ የለም ብለን ልንሰራው የምንችለው አይነት ነው። በነ ሳይኮሎጂ ስፔሻሊ ለምሳሌ ዲፕሬሽን ከወንዶችና ከሴቶች ማነው ሞር ዲፕረስድ there is no difference ብለን መነሳት እንችላለን። እነዚህን የመሳሰሉ ሪሰርቾችን ለመስራት የሚያገለግለን ነው። በሪሰርች ዓለም ውስጥ አሁን አፕሊካብል የሆነ ነው ኢንዲፔንደንት ሳምፕል ቲ ቴስት። ቀላል ነው፣ ብዙ ከባድ አይደለም። ተለማመዱት። ለዛሬ እዚህ ጋር ይብቃን። በሚቀጥለው ፕሮግራም ዲፔንደንት ሳምፕል ቲ ቴስት እናያለን። ከዚህ ይለያል። እሱ ደግሞ ለምን ይጠቅማል፣ እንዴት አድርገን እንጠቀመዋለን እና መሰል ጉዳዮችን በአጭሩና ግልጽ በሆነ ሁኔታ እናያለን። እስከዛ ፔጅን ከወደዳችሁት ላይክ አድርጉልኝ፣ ሰብስክራይብ አድርጉልኝ፣ ሼር አድርጉት። በሚቀጥለው ፕሮግራም እንገናኛለን። እስከዛ ሰላም ሁኑ።